Samado, Agavari, Yachin Uche Uche, Virgin Kalga, Yachin Kalga, Yalan Dusa, Ah, la guada.
ለስድስት ዓመታት በያሬድ ሙዚቃ ትምህርት ቤት መምህርና በዓለም አቀፍ ደረጃም የሀገራችንን ባህል በማስተዋወቅ ተጉዘው ከፍተኛ አድናቆትን የተቸራቸው ድምፃዊና የዜማ ደራሲ መምህር አርቲስት አለማየሁ ፋንታ ከልብ አድርገን ነው የምናመሰግነው። አንዴ የአክብሮት ግብዣቸው ቡሄም በኢትዮጵያም ጥንታዊ ከሆኑ ሃይማኖታዊናም ባህላዊ ይዘት ካላቸው ባህሎች ውስጥ አንዱ ነው። የቡሄ ባህል መሰረታዊ መነሻው የክርስትና ሃይማኖት ሲሆን በብዙ አካባቢዎች ባህሉ እንደ ባህል ሆኖ ይከበራል። የቡሄ ባህል በክርስትና ሃይማኖት ደብረ ታቦር በመባል ሲታወቅ ትርጓሜውም የጎላ የደመቀ የብርሃን የደስታና የፍስሐ በዓል ማለት ነው። የበዓሉ መነሻም የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ በሶስት አድማስ ሐዋርያት ፊት በብርሃን አምሳል ስለተገለጠላቸው ብርሃኑ ሌሊቱን ቀን ስላስመሰለው በአካባቢው ከብቶቻቸውን አሰማርተው ይጠብቁ የነበሩ እረኞች የቀኑን መምሸት ሳያስቡ በሁኔታው ደስ ተሰኝተው ሲጨፍሩ በመቆየታቸው ይህ ያሳስባቸው ቤተሰቦች ችቦ እያበሩ ፍለጋ በመሄዳቸው የተነሳ ይህንን ልዩ የመገለጥ በዓል ተምሳሌት በማድረግ ችቦ የሚበራውም በዚህ ምክንያት እንደሆነ ይነገራል። በድጋሚ እንኳን ለደብረ ታቦር በዓል ወይንም ለቡሄ በዓል በሰላም አደረሳችሁ እያልን ሁል ጊዜም በየዓመቱ ባላገሩ አስጎብኚ ድርጅት በዓሉና ወጉን ጠብቆ ከትውልድ ትውልድ እንዲሸጋገር በማሰብ ይህንን ልዩ የሆነ የቡሄ ፕሮግራም አዘጋጅቶላችኋል። በድጋሚ እንኳን ደህና መጣችሁ እንላለን። የተከበራችሁ በጣም መወዳችሁና ማከብራችሁ ጋሹሸት ሙሉ ስልጣኖትን በጣም እንዳውም ለኔ አንሶብኛል ረጅም ስለሆነ በእኔ አቅም የሚጠራ ስላልሆነ ያው እንዳባቴ ጋሹሸት ወርቃለማው ክቡር የደብረ ብርሃን ከተማ ከንቲባ ታገል አድማሱ ከባህልና ቱሪዝም ሚኒስቴር የውጭና ሀገር ውስጥ ህዝብ ግንኙነት ዳይሬክተሮች ዳይሬክተር አቶ ገዛኝ እንዲሁም በጣም ለማከብራችሁ ወንድሞችና እህቶች እንኳን ትንሽ ናችሁ ብላችሁ ሳትንቁን አላማውን በማየት አክብራችሁ እዚህ በመገኘታችሁ በእግዚአብሔር ስም አመሰግናችሁ ታን እንኳን ደህና መጣችሁ። እንደሚታወቀው ምንም እንኳን ቡሄ አዲስ አበባ ላይ ሆኖ ትንሽ አመመኝ እንጂ አገሬ ቢሆን ኖሮ እስካሁን ከአድማስ አድማስ የጅራፍ ጩኸት በተናደ ነበር። በኋላ እንደርስበታለን። ቡሄ ይሄ ገጠር ተወልጄ ስናድግ በጣም የምንናፍቀው በዓል ከበጋው ጀምረን ጅራፍ ጎንጉነን ልጥ አዘጋጅተን ቃጫ ፍቀን የምንናፍቀው ትልቅ በዓል እንደሆነ የማይረሳ ትዝታ መቼም የማከብረውና የምወደው በዓል ነው። ግን ወደ አዲስ አበባ መጥቼ ባየሁበት ጊዜ ቡሄ የተከበረበት ወይ ደግሞ ልጆቹ ወንድሞቻችን ልጆቻችን የሚያስታውሱበት መንገድ ትክክል እንዳልሆነ በማየቴ እንደ ባላገሩ አስጎብኝ ድርጅት የድርሻዬን ልወጣ ብዬ ነው የሞከርኩት። ይህንን ፕሮግራም ስናዘጋጅ ትርፍ እንዲኖረን እውቅና እንዲኖረን ወይም ሌላ ትርፍ ፈልገን አጋዥን ፈልገን አይደለም። አንድ ቀንም ከእግዚአብሔር ውጪ 20 ሳንቲም ያግዞን የሚያግዘው የለም። ታይቱ ሆቴል ሁሌ እሳቸው ብቻ ናቸው የታይቱ ሆቴል ባለቤት። ከዛ ውጪ ማንም አግዞን አያውቅም። ግን ዞሮ ዞሮ እንደ ጥቅም አይደለም እኔ የምከፍለው ለዚህ ዋጋ ታምም ያለው ለባህሌ ታምም ያለው ለህመሜ ይገባ ዘንድ ሐኪም ቤት ከመከፍል ለአእምሮዬ የምከፍለው ዋጋ ስለሆነ ይችን ትንሽ ፕሮግራም ለመካፈል በድጋሚ እዚህ ስለመጣችሁልን ከልብ እወዳችኋለሁ አከብራችኋለሁ።
ትሬ ተደረገላችሁ እንግዶች ክብራትና ክብራ በጣም የሚያከብረው ትልቅ ትምህርት ቤት በራሱ በህይወቱ የሆኑ ጋሹ ምሸት እንዲሁም የደብረ ብርሃን ከንቲባ የተከበራችሁ የሚዲያ አካላት በግራም በቀኝም ሆናችሁ ደግሞ የደብረ ታቦር ነው የሚሆነው በዓል ለማክበር ያገራችንን ባህላዊ ልብሶች ተጎናጽፋችሁ ልብሳችሁ የሚያችሁ ክብራትና ክብራ በመጀመሪያ ደረጃ እንኳን ለዚህ ባህል አደረሳችሁ አደረሰን። ባህል የአንድ መስሪያ ቤት የአንድ ሰው በግለሰብ ደረጃ የሚሆን የተወሰነ ግሩፕ ቡድን የሚጠብቀውና የሚያለማው ቀላል ነገር አይደለም። እንደ ነተሾም አይነት ባህሉን ወጉን የሚጠብቅ በሚሊዮን የሚቆጠር በአጠቃላይ ደግሞ የኢትዮጵያ ብሔረሰቦች ህዝቦች ኃላፊነት ነው ብሎ መውሰድ ይቻላል። ጉለላ ኪና መብረተን ይጎበኛል። ሶስተኛ ደግሞ እንደሚወጣ ደግሞ አንድ ሰዓት አንድ ካርቶ ሙሉ ሳምራ ሽልማት ያገኛል ማለት ነው። አሁን በመቀጠል የምንነጋገረው በረካ ክፍለ ከተማ ወረዳ 4 የባልማ ከተማ ወጣቶች የቡሄ ጭፈራ ያደርጉና እነሱ ሙቅ ያለ ሞራል ተቀበላቸው። You get out of it.
አጼ ምኒልክና የእቴጌ ጣይቱ የልደት በዓላቸው ነው። ስለዚህ ይሄንን አስመልክተው አቶ ብሸት ወርቃለማው ዳቦ እንዲቆርሱልን በአክብሮት ወደ መድረክ እንጋብዛለን። አቶ ብሸት ወደ መድረክ እንጋብዛለን። የገነተ ኢየሱስ ገነተ ማርያም ቤተክርስቲያን መሰረተ ሃይማኖት ሰንበት ትምህርት ቤት ተማሪዎች ወደር ያቀርቡልና ልዩ የሆነ ድራማ ነው። ደስ በቀጣ እናበራቸዋለን። Yeah.
የአማርኛ ቃል ነው ግዕዝም ይወስደዋል ቡሃ ብሎ የያበራ የክርስቶስ ብርሃን ማለት ነው በዚህ ተራራ ላይ ብርሃኑን ገልጧልና ቡሄ ማለት ቡሃ ብሎ ያበራ ማለት ነው በዚህ ታሪካዊ ወይም ሚገርም ስርዓት ላይ ጭፈራው ምስጢር ነው ለምሳሌ ሆያ ሆዬ ሆ ማለት ምን ማለት ነው ብለን ስናይ የጥንት ኢትዮጵያዊ ሊቃውንት የደረሱት ድርሰት ነው ሆያ ሆዬ ማለት ጌታ ሆዬ እናቴ ሆዬ አባቴ ሆዬ ማለትና አባወራዎችንና እማወራዎችን ማመስገን ነው ተቀባዩ ሆ ይላል ሆ ሳይሆን በጥንት ጊዜ ኦሆ ነው የሚባለው ኦሆ ማለት እሺ ማለት ነው ይኸው በታቦር ተራራ ላይ ብርሃኑን በገለጠ ጊዜ አብ የምወደው ልጄ ይህ ነው እሱን ስሙት ሲባል እሺ ብለን መቀበላችንን ያመለክታልና ሆያ ሆዬ ሲል ኦሆ ይላል ከዛ በኋላ ጭፋራዎቹ ምን ይላሉ እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል በተለምዶ ነው እንጂ ሰዎች የሚሉት በጣም ምስጢር አለው በደንብ አርጋችሁ አድምጡት እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል ያቺን ድግስ ውጪ ውጪ ከድንካል ጋር ተገልብጬ ያቺን ድንካል ጋር አመለኛ አላንሰው አታስተኛ ይህ በጣም የሚያስደንቅ ታሪካዊ ምስጢርም ያዘለ ነው ዛማዶች ሲጨሳል አጋፋሪ ደግሳል ማለት የእስራኤሎችን ታሪክ የያዘ ታሪክ ነው ይኸው እስራኤሎች ከግብጽ ባርነት በወጡ ጊዜ በጭስ ወይም በደመና እየተመሩ ወጥተዋል ዛማዶች ሲጨሳል ማለት እስራኤል ከግብጽ ሲወጡ በጭስ የተመሰለ የብርሃን ምሰሶ ወይም ደመና ይመራቸው ነበር ዛማዶች ሲጨሳል አጋፋሪ ደግሳል አጋፋሪ የተባለው ቅዱስ ሚካኤል ነው እስራኤል ከግብጽ ሲወጡ 40 ዘመን ሙሉ መና መግቧቸዋልና ጭስ ይጨሳል አጋፋሪ ይደግሳል ማለት እስራኤል ከግብጽ በጭስ ወይም በምሰሶ ወይም በብርሃን ምሰሶ እየተመሩ ሲወጡ አጋፋሪ ወይም መጋቢ የተባለ ቅዱስ ሚካኤል መና ይመግባቸዋል ነውና ድግሱ መና ነው ማለት ነው ዛማዶ ጭስ ይጨሳል አጋፋሪ ይደግሳል ያቺን ድግስ ውጪ ውጪ ከድንካል ጋር ተገልብጬ ማለት እስራኤል 40 ዘመን መናውን ከተመገቡ በኋላ ድንካል ጋር ወደ ተባለች እስራኤል መግባታቸውን ለማመልከት ነው ድንካል ጋር የተባለችው እስራኤል በጣም ትንሽ ሀገር ናት እስራኤል ሰፊ አይደለችም ጂኦግራፊካል ሎኬሽኗን ስትመለከቱ ምድሯ አጭር ናትና እስራኤል መና የተመገቡ በጭስ እየተመሩ ከእስራኤል ወጡ በኋላ ድንካል ጋር ወደ ተባለች ወደ እስራኤል ምድር ገቡ ማለት ነው ያቺ ድንካል ጋር አመለኛ አላንድ ሰው አታስተኛ ማለት ደግሞ ምንም እስራኤል በብርሃን ምሰሶ እየተመሩ መና እየወረደላቸው ወደ እስራኤል ቢያመሩ በእውነት ምድረ ርስት የገባው አንድ ኢያሱ ነው ማለት ነው የሰማችሁ ነው አይደል ስለዚህ አመለኛ ናት አላንድ ሰው አታስተኛም ብለው ቀደምት የኢትዮጵያ ቤተክርስቲያን ሊቃውንት ቀምነው የደረሱት ድርሰት ነው ስለዚህ በእውነት ይህን ታላቅ በዓል ስናከብር ጭፈራው ጭምር ልዩ ምስጢር እንደያዘ እናስባለን ይብቻ ሳይሆን በተራራው ላይ ጅራፍ ያስጮሃሉ በገጠር በተለይ ብትመለከቱ ረኞች በፈፋ ላይ በተራራ ላይ ሆነው ጅራፉን ማጮኋቸው በተራራ ላይ ጌታ ብርሃኑን በገለጠ ጊዜ አብ የምወደው ልጄ ይሄ ነው እሱን ስሙት ባለ ጊዜ ደንግጠው ወድቀዋል የጅራፉ ድምፅ እንደሚያስደነግጥ ሁሉ ይህን ድምፅ በሰሙ ጊዜ ደንግጠው መውደቃቸው ያመለክታል ሌላው ችቦ እናበራለን ችቦ ብርሃኑን ይወክላል ዛሬ ማታ ለ13 አጥቢያ ችቦ መብራቱ በአጤ ዘርዓ ያዕቆብ ዘመነ መንግስት የተጀመረ ሲሆን ይኸውም ፊቱ እንደ ፀሐይ ማብራቱን ለማሰብ ችቦ አብርተን ልጆችም እየጨፈሩ በዓሉን ይከበራል በተለይ ደግሞ በገጠሪቱ የሀገራችን ክፍል የተማሪ በዓል በመባል ይታወቃል በቤተ ክርስቲያን ትምህርት የሚማሩ ብዙዎች ዝክር ይዘክራሉ ልክ እንደዚህ ያሉ ሙልሙሉን ለህዝቡ ይታደላል ይኸው ምንድን ነው እረኞቹ ከብርሃኑ የተነሳ ቀን መስሏቸው እስከ አርሞኒየም ድረስ ስላበራ እዛ ውለው አድረዋልና ቤተሰቦቻቸው ህብስት እያያዙ ሰጥተዋቸዋል የዛ ምሳሌ ነውና ይህንን ሁሉ እናስብበት ታላቅ በዓል በመሆኑ ለዚህ በዓል ያደረሰን አምላካችን ክብር ምስጋና ይግባው በዓሉን የበረከት በዓል ያደርግልን መልካም የደብረ ታቦር በዓል ይሁንላችሁ አመሰግናለሁ ሳሚ 90.7 የኢትዮ ኤቨንስ ፕሮግራም አዘጋጅ ነው።
አናገሩ ትላት ቀጥቶን ያስጨብርልናል አጠናቢ ይሆናል ሁለት ሶስት አራት ጊዜ መልሶ ማጥ አለበት ወደ መሬት ማጥ አይቻል አራት ጊዜ ያጥ አሸናፊ ይሆናል ሶስት ጊዜ ያጥ ወደ መሬት ለዚህ አይቻል Ha, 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 ha
Come on!